መጥቻለሁ። እንዴት ናችሁ? ሊላ ፕሮሞሽን ከኢሳት ቴሌቪዥን ጋር በመተባበር የምናቀርብላችሁ ሸጋ ፕሮግራማችን ተጀምሯል። እኔ ሊላ ነኝ። አሁን ላለንበት የአስተሳሰብ ዝቅጠት ትልቁ መንስኤ የጭንቅላታችን ረሃብ በመጽሐፍት ዓለም አጠገባችን ነው። ማንበብ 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 የብዙ ጥያቄዎቻችን መልስ፣ የብዙ ችግሮቻችን መፍቻ ቁልፍ ነው። በዛሬ ሸጋ ፕሮግራሜ እዚህ 4 ኪሎ ቱሪስት ሆቴል አካባቢ ወደታች ዝቅ ብለን የመጽሐፍት ቡፌ የሚገኝበት ኢክላስ ህንጻ ዋላ የመጽሐፍት መደብር ተገኝተናል። ተመልካቾች እንዳሳወቅኳችሁ እዚህ ዋላ መጽሐፍት መደብር ውስጥ የተገኘሁት ያለ ምክንያት አይደለም። ይሄ ያስኩት መጽሐፍ ስጋ ለበስ አበባ ይሰኛል። የዚህ ደራሲ ወጣት ዘማት ይሰኛል። ከሱ ጋር የሚኖረንን ቆንጆ ቆይታ እንድትከታተሉ ከበስኳችሁ። ዘማት እንኳን ደስ አለ። በቅድሚያ እሺ፣ እንኳን አሁን ደስ አለ። ባሳለፍነው ሳምንት ነው መጽሐፍን ያስመረከው። ብዙ ጊዜ መጽሐፍ ሰው ሲያስመረቅ እንኳን ደስ ያላችሁ ላለው፣ ምክንያቱም ያው ልጅ እንደመወለድ ነው ስለሚባል ማለት ነው። እና እንኳን ደስ ያለ። እሺ፣ በጣም አመሰግናለሁ። እንኳን ደስ ያለ። በጣም ቆንጆ መጽሐፍ ነው የጻፍከው። ለየት ያለ ነው። አዲስ ነገር ነው ይዛለን የመጣኸው። ስለ መጽሐፍት ብዙ እንጫወታለን። ከዛ በፊት ግን እስቲ ራስን አስተዋውቅልን። ዘማት ማለት ነው። እሺ፣ ስሜ ዘማት ነው፣ ግን ዘማትን ለብዕር ስም ነው የምጠቀምበት። ሙሉ ስሜ ክርስቲያን አሸናፊ ዘማት ነው። የምኖረው አሜሪካ ነው። የመጀመሪያ ዲግሪን በቢዝነስ አድሚኒስትሬሽን፣ ማስተርሴን ደግሞ በሳይኮሎጂ ጨርሼ ነው የመጣሁት። እና ከዚህኛው መጽሐፍ ጋር ሪሌትድ ወይም ደግሞ የጠቀመኝ የምለው የሳይኮሎጂ ትምህርቱ ነው። እና እኔ ይሄ ነኝ በቃ እንጂ የሊትሬቸር ባክግራውንድ የለህም የመስለ ጽሁፍ? አዎ፣ ዳይሬክትሊ ሊትሬቸር ባክግራውንድ የለኝም። የሊትሬቸር ባክግራውንድ ከሌለ ታዲያ እንዴት ነው ወደ መጽሐፍት ለመጽሐፍ ይህንን ወደዚህ ስነ ጽሁፍ ፍቅር ልትገባ ይቻልከው? እንዴት ነው? አራተኛ ክፍል ይመስለኛል፣ ከዛ ጊዜ ጀምሮ ግጥም እጽፍ ነበረ። ያው በቤተ ክርስቲያንም ስላደግኩኝ መንፈሳዊ ጽሁፎች እንደዚህ ወጣቶች የሰንበት ትምህርት ላይ እንደዚህ አይነት ዝግጅቶች ይዘጋጁ ነበር እና እዛ ላይ ያው ለማቅረብ ዘጋጅ ስለነበረ በዛው ለመደብኝ ማለት ነው። እና ግጥም ያኔ ነበር የጀመርኩት። ያው እያደገ መጣ። እንደምታውቂው ሀገራችን ደግሞ ታላላቅ ደራሲያንን ያፈራች ሀገር ነች እና መጽሐፍት ብዙ አሉ። ከአማርኛ ትምህርት ጀምሮ ያው የሆነ ነገር ውስጥ እሺ እየተጸነሰ ይመጣል። ፍላጎትና ጸጋው ካለሽ አቴንሽንሽ ወደዛ እየተሳበ ይመጣል እና በዛ ነው እያሳደግኩት የመጣሁት። መጽሐፍትን እያነበብኩኝ እኔም እየጻፍኩኝ፣ በተለይ እንዳልኩሽ የቤተ ክርስቲያኑ ዝግጅት በጣም ጠቅሞኛል። ኢቨንት በመጣ ቁጥር፣ በዓላት በመጡ ቁጥር የኛ ህብረት ይህንን ዝግጅት እናቀርብ ነበር እና በዛ በጣም አነብና አዘጋጅ ነበር። ያ ውስጥ የቀረ ማለት ነው። መነሻ እሱ ነው የነበረው ማለት የቸርች የነበረ ቆይታ። በጣም አሪፍ። መጽሐፍ ላይ አንድ ገጸ ባህሪ ነች ያለችው፣ ሴት ነች እና 50 ስቶሪ አለ። 50 ስቶሪ ላይም አንድ ገጸ ባህሪ የተለያየ ገጸ ባህሪ ሰታት ነው እና ሴትን የገለጽክበት ነገር በጣም ደስ የሚለው
سيتن اندزي اندتغلصات اندزي عشو ما منه احساب منر اندتغلصات يا رغم مندنا منش اي هنا وبتن ستاسبي سيتن تاسبيالش سيتوش دغمو بتام وسبسب ناتشو مسلين كنيا يلك نعم لكل لانه نشيل يونا لا لاوكم كن ياو كاركتر ستسري بزو غزي وبتن غلبتن هايلن باند لاي ادرغش نو لما اقرب متفكريو لامبابيو سميت اندي ستو سميت سلميفلك امبابينا ይህንን ስሜት ደግሞ ለማግኘት ከውበት መነሳት አለበት። በውበት ውስጥ ደግሞ የተለያየ ነገር አፍቃሪነት፣ ብስጭት፣ ንዴት፣ ቁጣ ብታስከትይበት አንባቢን አይረብሽም ከስሜት አያወጣውምና ውበትን ስለሞድ ሴቶች ለውበት ይቀርባችሁ ናችሁና እናንተን ሜን ካራክተር አድርጎ መጠቀሙ ለመጻፊም ውበት ለአንባቢም የደስታ ስሜትን ስለሚፈጥር ለዛ ብዬ ከዛ አንጻር አልከበደህም ግን ያው እንዳልከው ሴቶች ትንሽ ከባድ ስለሆነ አው ያው ሰውን አጥንተሽ አትጨርሽም በኔ እድሜ ደግሞ ብዙ ልምድ የሚጠይቅ ጉዳይ ሊሆን ይችላል ስለሰው በርግጥ ስነልቦና ባጠናም ግን ሙሉ ለሙሉ አውቄ የጨረስኩትን ስራ አይደለም የሰራሁት እየፈለኩት ያለሁት ነገር ነው ማለት ከሴቶች ውስጥ ስለ ሴት ካራክተሯ ሜን ካራክተሯ ሴቱን እንጂ ብዙ ወንዶች አሉበት እዚህ መጻፍ ውስጥና ስለሰውሽ ለማጥናት ያደረኩት ጉጉት ነው በመጻፉም ውስጥ ያለውና መከበድ ይከብዳል ስለሚከብድ ነው መጽፈው ስላልደረስኩበት ስላላወኩት በሪሰርች በቃ ስለ ሰው ስሜት ለነገሮች ምን ሰጠው ምላሽ ሪአክሽን ማለት ነው ለሚያሳዝኑ ለሚያስደስቱ ነገሮች ለምን ሰጠው ሪአክሽን እሱን ለማጥናት ያው ትምርቴም ስላስገደደኝ መሰለኝና ስሜት ላይ ተኮር አድርጌ ስለሰራሁት ያው ይከብዳል አይቀርም ብዙ ጊዜ አርት እኔ በግሌ ኪነጥበብ ራስን መከለጫ ነው በእኔ ማሰባ ደራሲያንንም በዛ ነው ማሰባውና ብዙ መቼቶች አሉት እዚህ መጽሐፍ ላይ ብዙ ጊዜ ደግሞ ደራሲያን የኖሩትን ነው ብዙዎቹ አንተ ወጣት ነገና አንጋፋ ናቸው ብዙዎቹ ጥሩ ጽፈዋል ብለ ምን አሰባቸው እንደመጀመሪያ መጽሐፍ አንተ ቆንጆ ስለሆነ ማለት ነውና የኖርከውን ጽፈዋል እዚህ ውስጥ አካተዋል ውስጥ ያለውን ኤክስፒሪንስ ያረኩትን እዚህ ውስጥ አካተቻለሁ በታስባለ መጽሐፍ ላይ አው የኖርሽን ማካታተሽ አይቀርም ምክንያቱም ኮስትሽ ነው የምታወጩ እና ኮስትሽ የሚጠራቀም እምነት አስተዳደግ ሁሉም ነገር ያው ኮስትሽ እስከወጣ ድረስ የኖርሽ አይቀርበትምና ግን ያው የኖርሽን ሙሉ ለሙሉ ከጻፍሽው ባዮግራፊ ነው የሚሆነው አለበት የኔ ታሪክ የኔ ግሌ ታሪኮች አሉበት ግን ያው ከካራክተሯ ሳይወጡ ውበት ይዘው በመጽሐፉ ልክ ማለት የመጽሐፉን ይዘት ተጠብቀው እንዲወጡ ለማድረግ ሞክሬያለሁ የራስሽ የህይወት ተሞክሮ የግድ አይቀርም እንደዛ አይነት ስራ ላይ በተለይ ልቦለድ ስትሰሪ አመለካከት ነው እና አመለካከትሽ መንጸባረቁ የማይቀርም ስለዚህ አለ በደንብ ይኖራል ማለት ግን ምን አባየም ደሞ አለ ይመስለኛል አይደለ ምክንያቱም ካለ ህድሜ አንጻር በዛ ቢመጣም ለዛ ነው አዎ ምን አባየ ነገር ስቶሪ ቀላል አይደለም አንድ መጽሐፍ ምክንያቱም አጠራጠር ስላሉ ነው እንጂ ሌላ ሌላ የተለያየ ስቶሪ ናቸው በአንድ መጽሐፍ 50 አይነት ኢሹ ማንሳት ቀላል ይሆናል ብዬ ስላላሰብኩ ነው ካለህ ምድሜ ካለህ ኤክስፒሪንስ አለ ለዛ ነው ጥያቄ ምናብ ቆንጆ ሐሳብ አነሳሽ ምናብ በጣም አስፈላጊ ነገር ነው የኖርነውን ሪያሊቲውን ብቻ ያወደሰን ምን ኖር ከሆነ አዲስ ነገር ነው ፍጠራ ይቻላል ምናብ በጣም ያስፈልጋል ሐሳብ በጣም ያስፈልጋል የምርቃው የመጽሐፉ ምርቃለት ይሄን ነገር ነበር የተናገርኩትና ብዙ ሰው ምናልባት አንቺም ስታዩ አላውቅም ለመረዳት ቀላል አይደለም መጽሐፉ በጣም ይከብዳል የሚል አስተያየቶች በጣም ይደርሱኛልና ቃላቶቹ ራሳቸው አዎ ቃላቱ ጠጠር ይላሉ የሚል አስተያየት ይደርሰኛልና እንዳልሹ በመናብ ላይ ነው መነሻዬ የነበረው መናብ ማለት እነዚህ ስቶሪዎች ሁሉም የየራሳቸው ፍልስፍናዊ ይዘት አላቸው ኮንሰፕቹዋል ነው ሐሳባዊ ነው መጽሐፉ እና ሐሳቡ ውስጥ ነው ስጋ የለበሰችን አበባ ወይም ሐሳቡ ስጋ እንደማልበስ ማለት ነው ሐሳቡን እሷ ያንጸባረቀች እንድትንቀሳቀስበት ያደረኩትና ስቶሪዎቹ በሙሉ ታሪኮቹ የተለያየ ቢሆኑም ገጸባሪዋ ግን አንድ ነች አንዷን ገጸባሪ ተከትለው እሷ ትንቀሳቀሳለች በእያንዳንዱ ታሪክ ውስጥ ማለት ነው እና እያንዳንዱ ነገር ፍልስፍናዊ ይዘት ስላለው ምናባዊ ይዘት ስላለው በቀጥታ እኔ በተረዳው በትልክ ለመረዳት ላምባቢ ባንድ ጊዜ ሊከብደው ይችላል ትንሽ እንደሚያደክም እኔ ማላጣው ትንሽታነብዩ አዎ ግን ያኔም እንደተናገርኩት ወጥ ታሪክ ስላልሆነ አንድ ታሪክ እንደ እንዴት ነው እንደ መዳኒት እንደ ፒል
በቀን አንድ እንኳን ብታነቢ እና ካራክተሯን ብትታዘቢያት የምናቡንም ጥልቀት ሐሳቡንም ፍልስፍናውንም ለማግኘት ይችላል። የተረዳሁት መጠን እሺ ያለ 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 ያው ምናብ የሚል ሐሳብ ጥሩ ስላነሳሽ ነው። ብዙ መጽሐፍት በልቦለድ ፍልስፍና አልተለመደም በጣም እዚያ ጋር። አዎ እና እንደውም ታላላቅ ደራሲያን እንደዚህ ቃለ መጠይቆችን ስሰማ ልቦለድ ለብቻ ፍልስፍና ለብቻ ያደርጉታል። እና እንደውም እሱ ነው ጥያቄ ፈጠረብኝ። ልቦለድና ፍልስፍና ለምን መለየት ለምን አብሮ መሄድ ይችላል? ምክንያቱም በልቦለድ ውስጥ ሐሳብ መገለጽ ይችላል። ከዛ ደግሞ መውጣት አንችልም ከሐሳብ መውጣታችን። አሁን ለምሳሌ ከፍልስፍና የጸዳ ስራ ነው የምሰራው ብሎ አንድ ደራሲ ቀኑ ደመናማ ነበር ብሎ ይጀምር አንድ ጽሑፍ። ፀሐይ ላይ ቁጭ ብዬ ያነበኩ ሊሆን ይችላል እኔ እና ደመናን ፈለሰፈብኝ ማለት ነው። ለእኔ አዲስ አይዲያ ነው ደመና በዛ ቦታ ላይ። እና ከፍልስፍና የወጣ ነገር መስራት አይቻልም፣ ከሀሳብ የወጣ ነገር መስራት አይቻልም። ልቦለድ እስከሆነ ድረስ አዎ፣ ልቦለድም ምንም ነገር ስትሰሪ ሀሳብ ነው የምትሰሪ እና ከፍልስፍና አይለይም። እና ምናብ በጣም ወሳኝ ነው፣ መሰረታዊ ነገር ነው። መሰረታዊ ነው በጣም አሪፍ ዘማት። እነዚህ መጽሐፍ እንዳልከኝ አሁን መነሻዎች ለዚህ ደራሲ ለመሆን ጸሐፊ ለመሆን የቸርች ላይ ነበረ እንቅስቃሴ ነው። ለመጽሐፍ ማንበብ በጣም ወሳኝነት አለው ብዬ አምናለሁ። ብዙ የተበላሹ ጽሑፎች የምናየው ካለማንበብ ያለማንበብ ውጤት ናቸው። እንደዚህ ቆንጆ መጽሐፍ እንድትጽፍ የረዳ ጸሐፊ ምናልባት ሀገር ውስጥ ምን ይችላል ከውጭ ኢንስፓየር የሚያደርግ ጸሐፊ ማን ነው? በጣም መጀመሪያ ምን አይነት መጽሐፎች ላይ ነው ሞር ፎከስ የምታደርገው? እኔ ያው ልቦለድ ስለምሰራ ኦፍኮርስ ወደ ልቦለድ እና ግጥም ሞር ወደ እነሱ መጽሐፍ ታደላለሁ። ግን እንዳልኩሽ መነሻ የቤተክርስቲያን ነው። መጽሐፍ ቅዱስ በጣም ነው አነብ የነበረው፣ አሁንም አነባለሁ። እና መጽሐፍ ቅዱስ የተሰራበት መንገድ፣ ታሪኮቹ የቀረቡበት መንገድ አማርኛው መጽሐፍ ቅዱስ ቀላል መጽሐፍ አይደለም። እንደምታየው ሁሌም እንደ አዲስ ነው የሚያስተምር ባነበብከው ቁጥር። እና እሱን ነገር በጣም ወደዋለሁ። ይሄ ለአንባቢ ባነበበው ቁጥር የተለየ መረዳት ሰው በሰው የተለየ መረዳት ይኖረዋል ከአንድ ክፍል። እና መጽሐፍ ቅዱስን አጻጻፍ ስልት በጣም ለማጥናት ሞክሬያለሁ። እንዳልኩሽ አዲሱ ትርጉም የሚባል መጽሐፍ ቅዱስ አለ፣ ተተርጉሞ እየቀለለ አማርኛው እንዲለዝብ ተደርጎ የተሰራ። ግን እኔ ኦሪጂናል የመጀመሪያው እትም ላይ ነው ብዙ ያነበብኩት እና በጣም መነሻ የሆነኝ መጽሐፍ ቅዱስ ነው። መጽሐፉም እዚህም ውስጥ መጽሐፍ ቅዱሳዊ ይዘት ያላቸው ታሪኮች አሉ። ለምሳሌ የሳምሶን እና የደሊላን ታሪክ ተጠቅሜዋለሁ። ምናብ እንዳልኩሽ ቅድም በምናብ ምናልባት መሳፍንት መጽሐፍን ጻፍልን 16ኛው ምዕራፍ ጻፍልን ቢሉኝ እንዴት ይሆን እኔ የምጽፈው ብዬ ያንን ታሪክ በራሴ መልኩ ጽፌዋል፣ በራሴ መንገድ። እና መጽሐፍ ቅዱስ መነሻዬ ነው። ሁለተኛ ደግሞ አንዱን ጠቅሰሽ አንዱን መተው ይከብዳል። አሁን ባለው የስነ ጽሁፍ በዓለም በእኛ ሀገር ውስጥ ባለው እና የአዳም ኦፍኮርስ አዳምን ማያጠናና ማያነብ አታገኝም በአሁኑ ሰዓት። እና የአዳም ስራዎች በጣም ኢንስፓየር ያደርጉኛል። አለማየሁ ገላጋይም እንደዚሁ የእነሱን ስራዎች ግን ሞር የአዳምን በደንብ አነባለሁ። ምክንያቱም አጻጻፍ ስልቱ ብቻ ሳይሆን መሰጠቱን ስለማደንቀው እና በሱ መሰጠት ልክ ተሰጥቼ ብሰራ እያልኩ አስባለሁ። ትልልቅ ገጽ ያላቸው መጽሐፍትን የሚሰራው እና ይሄ ለኛ ለአዲሱ ትውልድ ትልቅ ትምህርት ነው። ከጻፈው ነገር ብቻ ሳይሆን ከሰጠው ጊዜ እኔ ጊዜውን አደንቀዋለሁ ያን ስራ ለመስራት የወሰደበትን እና ከሚጻፉ ጽሁፎች ይልቅ ኢፈርት ጉልበት በጣም ያጓጓኛል። ስለዚህ ወደ አዳም ስራዎች ወደ አዳም አደላለሁ ታደላለህ። የኔ ወደ አለማየሁ ገላጋይ ነው የማደለው። ያው የራሳችሁ ሁላችሁም ቴስት አለን ፍላጎት አለን እና የእሱ መጽሐፍ ሳነብ ራሴ ራሱ እንደ ካራክተር ነው እዛ ውስጥ የማየው እና የበለጠን የእሱን ወደዋለሁ። አንተ አዳም መርታል። ከውጭ ሀገር ጸሐፊያንስ ማን የበለጠ ኢንስፓየር የሚያደርግ? የሚገርምሽ ከውጭ ግጥም ነው በጣም የማነበው። እነ ኤሚሊ ዲኪንሰን ትባላለች። ሞር የውጭዎቹን ሳነብ እጠነቀቃለሁ በጣም ምክንያቱም ከምር የምትጠነቀቀው የውጭዎቹን ታሪኮች ስታነቢ ብዙ ጊዜ ያው አገርን ወክለው ነው የሚሰሩት እና ተጽዕኖ እንዳያደርግብኝ እፈራለሁ። የዚህን አገር ድባብ እንዳልስተው በጣም እፈራለሁ። ምክንያቱም በጣም በውጭ ታሪክ ላይ የተመሰረተ ነገር በጣም በዛ ላይ ከተመሰጥሽ ኢትዮጵያ ውስጥ ያለው ነገር ሜንሽን ማድረግ ይከብደኛል በመጽሐፉ። አይ ሆፕ ተረድተሽኛል። ኢትዮጵያ ውስጥ ያለውን የኑሮ ሁኔታ
ይሄንን በደንብ ለመግለጽ እንዳል እነሱ አለም ውስጥ እንዳትነሰት እንዳል ገባ ፈራሉ። አዎ ምክንያቱም እነሱ ባገራቸው ስለሚሰሩ ግን ሞር አያሉ የራሽያን ጻፊዎች አያሉ የትርጉም ስራዎቻቸውን አያሉ ወደኛ የመጡትን እና ከዚህ ግን እንዳያስጥልኝ በጣም ተጠነቀቃለሁ ሳነብ። ለዛ ነው ግጥም ላይ ማተኩር ያልኩሽ። ግጥም ያው ቦታና እንትን ብዙ ላትገልጽበት ትችያለሽ ሐሳብ ብቻ ስለሆነ እና በዛ ምክንያት ገሌ ብዬ ምጠቅስልሽ የራሴ ሆነ የውጪ ጻፊ ልኝ ምናልባት ክሊኒካል ሳይኮሎጂስቶች አሉ በጣም ማደንቃቸው እንደዚህ ስለ ፊሎሶፊካል ነገር የሚጽፉ ፒተርሰን ሪሰንትሊ በጣም ፌመስ ሳይኮሎጂስት ነው ጆርዳን ፒተርሰን እሱን ስራዎች አነባለሁ ግን እገሌ ብዬ ልጠቅስልሽ አልችልም ስለምፈራቸው። ጥሩ አርጋል ወደዚህኛው ማድላቱ ጥሩ ነው ይበለጠ ግን ያው እነዛን መነካካቱ አይከፋም። መጽሐፍ ላንተ ምንድን ነው? መጽሐፍ ያኛው መጽሐፍ ሳይሆን መጽሐፍት መጽሐፍት ላንተ መጽሐፍት እንግዲህ እንዳልኩሽ አሜሪካን ሀገር ሁለት ነገር ነው የምትመርጪው ወይ ሰው ወይ መጽሐፍ። ለማንበብ ከፈለግሽ በጣም ትልልቅ ላይብረሪዎች አሉ። ጊዜ ለማሳለፍ ከፈለግሽ ከሰዎች ጋር መሆን ትችያለሽ። እኔ ሞር ከመጽሐፍት ጋር የተዋወቅኩት እዛ ከሄድኩ በኋላ ነው። ስንት አመት ሆነ ከዚህ ከወጣ? 6 አመት ሆነኝና ልክ እዛ ስገባ እዛ ሲሄድ ትምህርት ነው ወደ የጀመርኩት እና መጀመሪያ የተቀበለኝ መጽሐፍ ነው ማለት ነው ከቤተሰቢ በኋላ እና በዛን የተዋወቅ ነው። በቃ እዛ መሄድ ይጠቅመኛል ብለ ታስባለ ማለት ነው? እዛው በጣም ጠቅሞኛል። ምክንያቱም እዚህ ብዙ ነገር ያው ጓደኞቼ ማአት ናቸው እዚህ ጊዜን በሙሉ ከነሱ ጋር አጠፋለው። እቤትሽ ስትገቢ ደክምሻል መተኛት ትፈልጊያለሽ በታነብ የምትጽፊም ግን እንዳልኩሽ በየፕሮግራሞች ሲኖሩን ኢቨንቶች ሲኖሩን የግድ በዛ ጊዜ እንትን ነበር። ግን በመጽሐፍ ሌቭል ምሰራ አይመስለኝም እዚህ ብሆን ኖሮ። እዛ ሲሄድ ተጋለጥኩኝ ለስሜቴ ለማንነቴ ውስጤ ላለው ነገር ተጋለጥኩ እና እሱን መረጥኩኝ። ስለዚህ እናጋጣሚ ልጠቀም ብዬ ከመጽሐፍት ጋር ተጣበቅኩ ማለት ነው። ስለዚህ ጥሩ ነው የሆነ ለላንተ ከሀገር መውጣት ማለት ነው። በጣም መጽሐፍ ቀላል አይደለም ብዬ አስባለሁ። በግላንተ ቀላል ምንም ጥያቄ የለውም። ብዙ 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 የተበላሹ ነገሮች አሉን እኛ። አንደኛ አላደግንም ከመጽሐፍት ጋር እንዳልከው። አሁን እንትን ብዙ የማንበብ እድል ያገኘው እዛ ስትሄድ ነው። ብዙ ላለንበት ውድቀት መንስኤ አለማንበባችን ነው ብዬ አስባለሁ በግሌና። አሁን ያለው ነገር የምታየው ነገር እንዴት ነው? ኢትዮጵያ ውስጥ ያለው እንቅስቃሴ በመጽሐፍት ያለው ዙሪያ ያሳዝናል፣ ያስደስታል? ያለንበት ሁኔታ እንዴት ነው? ከመጽሐፍ ተቃቃል ቁርኝት የታዘብኩት ነገር አንባቢ አለን፣ ግን የሚነበቡት መጽሐፍት ኳሊቲ ትንሽ ያሳስበኛል። እሱ ይሄን ስል ያው መቼም ተመልካቾች ይረዳሉ የኔን ከፍ እያደረኩኝ ሳይሆን፣ በጣም የሚወደዱትን መጽሐፍት በጣም ለማየት ሞክራለሁ። እና ያው ታያለሽ መቼም ኦብዘርቭ ታደርጊያለሽ። እንደ ጀማሪ ደራሲም ለመማር ስለምፈልግ ብዙ መጽሐፍትን ለማየት እፈልጋለሁ። እና ብዙ መጽሐፍት ነው የሚወጡት። ያወጣሽውን መጽሐፍ ደግሞ አንባቢ ጋር ለማድረስ ከሰዎች ጋር ለመተዋወቅ ደግሞ በጣም ልፋት አለ። እሱ ነገር ትንሽ ዲስተርብ አድርጎኛል አልዋሽሽም። ምክንያቱም አንድ ስራ ሰርተሽ ስራሽ የስራሽ ትልቅነት ትልቅ ቢያደርግሽ ጥሩ። ሶሻል ሚዲያው ወይም ደግሞ ይሄ ግርግሩ ወከባው በዛ ምክንያት ከፍ የሚል ደራሲ ትንሽ ያሳዝነኛል። ከአርቱ በጣም የራቀ ይመስለኛል። በሰው ጭብጨባ ብቻ በሰው ሆታ ብቻ ከፍ ያለ ነገር ይመስላል። እና አሁን እንደምታዩ ነው በየፌስቡኩ በጣም ብዙ ሰው ይጽፋል። እኔ ጽፋለሁ ፌስቡክ ላይ ምናምን፣ ግን በተቻለ መጠን ይሄ እንዴት ነው ለመታየት ወይም ደግሞ ለመታወቅ በጣም በግርግር ፍሪኩዌንትሊ ፖስት በማድረግ ምናምን በዛ አላምንም። እና እውቅናውን ለማግኘት ብቻ በዛ ለመድከም አልፈልግም። ስራዬ ቢወጣልኝ፣ ስራዬ ሰው ጋር የሚደርስበት መንገድ ቢኖር ምልሽ፣ ሌላ ሰው ወዶት ቢከተለው እኔ እዩኝ ሳልል ማለት ነው። እና ያ ነገር ትንሽ ከባድ ይመስለኛል። እሱ ነው ያየሁት። በእርግጥ ይሄ በሁሉም ዓለም ላይ ነው። ሁሉም ዓለም ላይ እዛም እንደዚህ ነው። በጣም መታገል አለብሽ ስራሽን ለማሳየት። ብዙ ነገር ስለሚወጣ ብዙ ስራ ነው የሚታየው። እና ምናልባት እሱ ነው ትንሽ ያየሁት። ምክንያቱም ብዙ እድሉን ያላገኙ እንዳልኩሽ እንደዚህ ለሶሻል ሚዲያ ቅርብ ያልሆኑ ሰዎች አሉ፣ ታላላቅ ደራሲያን። እኔ እንኳን በዚህ በመጽሐፍ ስራ ያወቅኳቸው በሪቪው በምን
بتام دينك دينك الجوتش على جن ببليك لا تعيشون بزوم من على النسو هي دل داي داي وقت أيونا بتمكنيات هي تجيب تجاوي بزال لتسوي بتشا كف كف سلمي لي مثلاً يعني ناس سون سون تعزب يعني تعزب على لأنه نبت لي أكمل بقول من مثلاً تجا ببليش كتر رجع بهلا كسؤال ما بين كربو الله ردي جاب على ودالنا أكثر تنسو مني مثلاً تجا بينات وليتنا قدم دالكوشني كبدال لما نبى تنش كبدال ميل أكابابل درسونيال جن بتعم يود دوت مسوي شعات مونيال عندما يكبد سهون تتر ليل عندما يشيل لامبابي سسرام أو كيرالو ممكن ياتهم لاني ملاجئ كلاتي كبدونيا سجارة بس هذا بارس دوم عند بتاعي ساكن يالل سجارة بس هذا بارس ونايتو فيسبوك لينو رسمي أسفرال دراسمي أسفرال زمان سمو ما أدري شو نبت فنامين أسفرال غرام عندي ما زالت كارك أرا استسلا سجارة بس هذا وقت نشبل إذا ما جبي أودا يا يوس نبت كده سلا بوا يتمنى ما تشي مثل ما تبقى لا بوا بالحال من دونه بس مجلس يفعلك أو من دونه مجلس يفعلك كت يا ما جبي أو ندمي لونه سيتن باباني مثل كوات أبابا دمو يتمنى ما تشي مي بقلال سيتو تشيم قدي دروم نبراتشو أو نملا تشو دفتم تنورالاتشو جن سيتوان بابا كمثل كوات بوهلا هي يتمنى ما تشي ميلون كونسبت بوتانا غزي سايو سنات تشي سيت بيا اغرو بيا زمنو اندت تاي لمارق ني موكركوت اندو كاركتر مالت مكنيات ولونم سيت سلمتوكل አሁን ለምሳሌ አንድ ታሪክ አለ ለንደን በ92 ዓመተ ምህረት የሚል ስቶሪ አለ እና ለንደን ገጽባሪዋን ያየሻት በሚቀጥለው ገጽ ላይ መታራ አካባቢ ብርቱካን ልትገዛት ትችላለች እንደ አበባ ስላየዋት የትም ቦታ ልትኖር ትችላለች ሴት የትም ቦታ ልትበቅል ትችላለች እና በዛ ቀድ በዛ አጻጻፍ ስልትን ይሰራውት ያለ ቦታና ያለ ጊዜው ሲኝ እና ገጽባሪዋን እንግዲህ ስጋ ለበሰ አበባዋ ምናልባት አንባቢ የተከታተለ ሲያነብ የሚያገኘው ነገር ምንድነው ገጽባሪዋ ስም እንደሌላት ስም የላትም ገጽባሪዋ ምክንያቱም ሁሉንም ሴት እንድትወክል ስለፈለኩ አንድ ስም ብሰጥ ወይ የሆነ ብሄር ውስጥ ገባብኛለች የሆነ ጎራ ውስጥ ሄድብኛለችና ለሁሉም ሴት ሲባል እንደ አበባ አበባይትም እንዳለው ሁሉንም ሴት እንድትወክልልኝ ብዬ ስም አልሰጠዋት ስጋ ለበሰ አበባ እሷ ነች በዚያ አጋጣሚ ሌላው በደንብ መነግርሽ አጠቃላይ አንባቢን መጻፍ ሲያነብ አጠቃላይ የሆነ መልእክት ለመከተል ወይም ደግሞ ለማግኘት ማንበብ የለበትም በዛ ስታይል አልሰራውት ምን እንደውም ምን ምሳሌ ሰጣለሁ ይሄ ነገር ባቡር ምናልባት ላንች ሜንሽን አድርጌልሽ ሆናል ባቡር የሚሳፈር ሰው ባቡሩ የትም ሊጀመር የትም ሊያልቅ ይችላል አንቺን የሚመለከተሽ ባቡር ውስጥ ገብተሽ እስከ ቶርጂ ያለው ሲን ነው እዛ ትይንት ማለት ነው ባቡር ውስጥ የምታዩና ይሄ መጻፍ ሲነበብ ልክ እንደዛ ነው እየተሳፈርሽ ይወረድሽ እየተሳፈርሽ ይወረድሽ ምናልባት መጀመሪያ ከዚህ ወደ ቤት ለመሄድ እየተሳፈርሽበት ባቡር ውስጥ የምታዩ ሲን መታጠባናት ወር ደግሞ የሚያለቅስ ህፃን የሚጣሉ ጥንዶች ልታይትቻለሽ እስከ ቶርጂ ድረስ ነው ግን ያሚቀጥለው እና ይሄም ታሪክ እንደዛው ነው ተሳፍሮ እንደመወረድ የተለያዩ ታሪኮች አሉት እየተሳፈርሽ ይወረድሽ እየተሳፈርሽ ይወረድሽ ነው እንጂ አጠቃላይ የሆነ ጭብጥ የሆነ መልእክት የለው ሁሉም የየራሱ መልእክት አለው ካራክተሯ ግን ሁሉም ውስጥ አለች ማለት ነው ስለዚህ አበባ ስለሆነች ሁሉም ቦታ የምትገኝ ስጋ ለበስካት ሁሉም ቦታ እንድትገኝ ሁሉም ቦታ እንድትገኝ ሆነች ማለት በጣም ቆንጆ አገላለጽ ነው ብዙ ሰው ይወዳለው ይገምታለን ይመስለው ወደድኩት ይሄ መጽሐፍ ለመጽሐፍ ስለ ጊዜ ፈጀብ የሚገርምሽ እዚህ መጽሐፍ አወላለድ የሚገርም ነው እኔ ልክ 2017 በፈረንጆቹ እዛ እንደሄድኩኝ የግጥሙን መጽሐፍ ነበር የጀመርኩት ሴት ሀገር እንክብል ግጥሞች የሚለውን መጽሐፍ እና ሐሳቤ ግማሽ አጫጭር ታሪኮች ግማሽ ግጥም ነበር እና እንደጋጣሚ ግጥሙ በዛ እና ስጋለበስ ያኔ ነው የተጀመረችው ኦልሞስት ስንት ከግጥሙ ጋር ነው የተጀመረችውና ለዛ ነው ሁለቱ ተቀራራቢ እንደን ተያዙት ሴት ሀገርና ስጋለበስ ተቀራራቢ ሆኑት ሁለቱም ስለሴት ያተኮሩት ለዛ ነው አንድ አይነት ይዘት ኖሯቸው በግጥምም በልቦለድም እንዲቀርቡ ነበር ሲጀምሩ ግን ግጥሙ በዛ የዚህኛውም ሐሳብ በጣም የበዛ ሲመጣ ለያዩዋቸው ማለት ተለያይተውጡ እና ኦልሞስት በቃ 5 አመት ከመናምን ወይስ 6 ተሰርተዋል ሁለቱም አብሮ ረጅም ጊዜ ነው
በጣም አሪፍ ዘመድ መጽሐፍ ላይ ሀገራዊ ሁኔታ ያለንበትን ሁኔታ የተወሰነ ለመነካካት ሞክራሃል ካለንበት ሁኔታ አንጻር በጣም አሁን ብዙ የሚያሰራ ሰዓት ነው ብዬ አምናለሁ እንደ የኪነ ጥበብ ሰው እንደ ጸሐፊ እንደ ደራሲ በጣም ብዙ የሚነሱ ኢሹዎች አሉብን አሁን ላይ እንዴት ነው የመስራት ሀሳብ የለም አሁን ባለንበት ሁኔታ ያለንበት ሁኔታ ጥሩ አይደለም ሁሉም ሰው ያውቀዋል ብዙ መማማር አለብን ነገር አለና ከዛ አንጻር ልሰራ አሰብካቸው ስራዎች አሉ አሁን ካለንበት ነባራዊ ሁኔታ አሉ ያው እዚህ መጽሐፍ ውስጥም ያጣነው ስላለ ነው ኢትዮጵያዊነት መንፈስ የሚተርክ ስቶሪ አለ በተቻለኝ መጠን ከሃይማኖትና ከፖለቲካ ጸዳ ያለ ነገር ለመስራት ሞክራለሁ ሁልጊዜ ምክንያቱም እንዳልኩሽ ልቦለድ ስለሆነ ሁሉንም ያካተተ ነገር እንዲሆን ወገንተኝነት እንዳይኖረው ለማድረግ ሞክራለሁ ግን ደግሞ በፖለቲካና ከፖለቲካም ከሃይማኖትም መራቅ አይቻልም የምንኖርበት ጉዳይ ስለሆነና ምናልባት ወደፊት በመሰራቸው መጽሐፍት ልክ እዚህ ውስጥ እንዳለው ነካ ነካ ማድረጋቸው ለውበቱ ስል መጠቀማቸው ይኖራሉ ግን በአገራዊ ሁኔታዎች ላይ ብቻ ፎከስ ያደረገ ነገር ከሰራው ያው እንዳልኩሽ ሪያሊቲን ማወደስ እንዳይሆንብኝ ፈራለሁ የምንኖርበትን ነገር ደጋግሜ ልነግርሽ አልፈልግም ጦርነት ኑሮ ውድነት በመጽሐፌ እንዲበዛብኝ አልፈልግም አትሊስት ከዚያ የወጣ ነገር ምናብ እስከሆነ ድረስ ማለት ነው ወጣ ያለ ነገር ለአንባቢው ለማቅረብ እፈልጋለሁ ግን እንደዚህ አይነት ነገሮችን ስለማላመልጣቸው ሁላችንም ስላለንበት ለስነ ጽሁፉ ውበት ስል ልጠቀማቸው እችላለሁ በመጠኑ ግን ያው ልቦለድ ስራ ላይ ትንሽ ጥንቃቄ ይፈልጋል ይሄ ነገር ምክንያቱም እንዳልኩሽ ሳይድ ነው የምትይዙ ጥግ ነው የምትይዙ እና ወገንተኝነት ደግሞ በጣም ስነ ጽሁፍ ያበላሻል እና ከፖለቲክስ እና ከሪሊጅን በተቻለ መጠን በጣም ያልተጣበቀ ነገር ለመስራት ነው የምሞክረው ስለዚህ ወደዛ ታደላለህ ወደ ልብ ወለዱ ወደ ምናቡ ማለት ነው ወደ ምናቡ በጣም አሪፍ ነው ዘማል ገና ወጣትነት ጀማሪ ደራሲ ነህ ያንተን የሚያዩ ያንተን ፈለግ የሚከተሉ ብዙ ወጣቶች ይኖራሉ እና ሲጀመር ሁሉም ነገር ከባድ ነው ስሩ ታይም ቀስ በቀስ በጊዜ ሂደት ነው ነገሮች እየቀለሉ የሚመጡትኝ እና እንደ ቻሌንጅ የሚገጥም አሁን እንደ መጀመሪያ ጸሐፊ እንደመሆን ተግዳሮቶች ምንድን ናቸው ብለህ ታስቀምጣቸዋለህ? እንግዲህ በእኔ በኩል የኔ ተግዳሮት የነበረው ጊዜ ነው እንዳልኩሽ አሜሪካ ነገር ትምህርት ላይ ወዲያው እንደሄድኩ የጀመርኩት ስራ መስራ ነበረ ሁለቱን ያስታረኩ ነው በማገኛት ጊዜ ለመጻፍ መሞከረው ከመጻፍሽ በፊት ማሰብ የሚባል ነገር አለ መዘጋጀት አለ አምሮሽ ሲያረግዘው ነው ወረቀት ላይ የሚወለደው ሐሳቡ የኔ ቻሌንጅ ጊዜ ነው ለአሁኑም ትውልድ ለኛ ለወጣቶች ለጀማሪ ደራሲያንም ትልቁ ችግር ሊሆንብን የሚችለው ጊዜን መመደብ ይመስለኛል ጊዜ የምትመደቢው ለመጻፍ ብቻ አይደለም ለማሰብም ነው ለመመሰጥ ማለት ነው ሜዲቴሽን የሚባለው ነገር በጣም ትኩረት ይፈልጋል መጻፍ ስራ ቀላል አይደለም ፕሮፌሽን አይደለም ሌላ ስራ ነው የምትሰራው እኔ ሌላ ስራ ነው የምሰራው ስራሱ ትልቅ ቻሌንጅ ነው እንደዋልሽበት ነው የምትጽፊው እንደኖርሽበት ነው ልትሰሪ የምትችይውና በጣም ተመስጦ ይፈልጋል ያን ለመመሰጥ ጊዜ በጣም ያስፈልጋል ሜዲቴሽን ይሄ ጊዜ መመደብ የሚባለው ነገር ታይም ማኔጅመንት በጣም የሚያስፈልገው ነገር ቢኖር የመጻፍ ስራ ነው ብዙ ኃላፊነት አለብሽ ስትጽፊ እኔ የግጥሙን ስሰራ የነበረኝና የልቦለዱን ስሰራ የነበረኝ የጊዜ አጠቃቀም ይለይ ነበር ግጥም ቀላል ነው ማለት ሐሳቡ ላይ ከደረሽ ቃላት መገጣጠም ነው ተሰጦ ካለሽ ባንድ የሚሰራ ስራ ነው ልቦለድ ሲሆን ግን ታሪኩ ፍሰቱን መጠበቅ አለበት አጭርም ቢሆን ረጅም ያለ ማድረግ ደግሞ በጣም ዲሲፕሊን ይፈልጋል ያና የሁሉ ነገር የጊዜ ያስፈልገዋል ግን ቀደም ሜንሽን እንዳደረክሽው ነው አንቺ እንደጠቀስሽው ነው ማንበብ ያስፈልጋል ምናልባት ሚዛናዊነቱ እንዳይሰጥ እኔ የውጪዎቹን አላነብም አገላለው እያልኩ አልነበረም ቀደምም የተለያዩ ስራዎችን ማየት ያስፈልጋል ማንበብ ያስፈልጋል ከዚህ ዓለም መራቅ ይለብሽ በቃ ደራሲ ኮንሽ የድርሰትን ዓለም ይሄ አርት የሚባለው ከዛ ድባብ ውስጥ ማፈንገጥ የለብሽም እና ጊዜ ወሳኝ ነው በጣም ትልቁ ነገር ጊዜና ትኩረትን መስጠት ነው ስለዚህ እሱን አድቫይዝ እንታረጋቸው ምክርም እሱን በጣም እክራለሁ ጊዜ ለሰጠ ሰው ምንም ነገር ይሆናል ጊዜውን ማኔጅ ላደረገ
እና ጊዜሽን ደግሞ ያው ጊዜ ካለ እንዳልኩሽ ጊዜ ያለ ጊዜው ላይ ደግሞ እንዴት ጉልበትሽን እንደምታሳድሪ እሱም ማታ ያረጋል ለማንበብ ለመመሰጥ ለመረጋጋት ነው። በጣም አሪፍ ዘመት። ቀጣይ ምን አይነት ስራን ጠብቀህ አንተ? ሚስተር ያው ሰራለሁ ለቡለድ ሰራለሁ። ያው እንዳልኩሽ ይሄ ነገር ለኔ እንደ ኤክስፐሪመንት ነው እንደ ጀማሪ እንደ ጥናት ያደረኩኝ ነውና አሁንም ስመጣ በጣም የወደድኩት ነገር እዛውኝ ስለጻፍኩኝ እንዳልኩሽ የዛ አገር ያጻጻፍ ስልት የዛ አገር የኑሮ ዘይቤ እየሰርቀኝ እየሰርቀኝ የነዛን ህይወት ለዚህ አገር አንባቢ ካቀረብኩኝ ይጋጫል። እና አሁን የመጣሁበት ዋንኛ አላማ ሌላኛው ደግሞ እዚህ መጥቼ የአንባቢን ስሜት ማየት አገሪቱን ማየት በየጉራንጉሩ መራመድ ፀሐይ ላይ መውጣት እነዚህ በቃ የሰውን ህይወት የኢትዮጵያ አዎ ሪል እንትኑን አይተሽ ከሱ ወደ ምናብ ስቴጂ ምንም አይከፋም። እና እሱ ለማየት ነው የመጣሁትና በቀጣዩ ስራዬ ላይ ምናልባት ሌላ አይነት ይዘት ልቦለድም ቢሆን ሌላ አይነት አጻጻፍ ስልት ለመጠቀም አስባለሁ። ይህን ስልሽ ቅድም ያው ሪያሊቲን ማወደስ የምትል እንትን አንስቻለሁ። ይህንን ነባራዊ ሁኔታውን ስቲል ለማሞገስ ወይም ለማወደስ አይደለም፣ ግን ሰው ቢያነበው ሊዝናናበት የሚችለውን ካለበት ኮንዲሽን አንጻር እሱን ተኮር የሆነ ስራ መሰራ ይመስለኛል። ሚቀጥልጠብቅ በሱ ሰፋ ባለ ሁኔታ ማለት ነው። ያው ብዙ የምንማራቸው ነገሮች ይኖራሉ። ከመጀመሪያ ሁለተኛው ላይ የተስተካከለ ሁሉም ነገር በአንዴ ፐርፌክት ይሆናል ማለት አይደለም እና ብዙ ልምድ አግኝተበታል፣ ብዙ እውቀት አግኝተበታል ብዬ ስላመንኩኝ ነው። ሁለተኛው ላይ የተሻለ ነገር እንጠብቃለን። ማስተላለፍ የምትፈልገው መልእክት ካለ ስጋለበስን ማግኘት የሚፈልጉ ሰዎች የት ያገኙታል? የመጨረሻ እድሉ ንስ ስጋለበስን ሮማናት ነች የምታከፋፍለው። ሮማን ተወልደ ብርሃን የምታውቋት ከሆነ ከእሷ ጋር ነው ሞር እየሰራን ያለ ነው በዚህ መጽሐፍ ስርጭት ላይ። ለአንባቢያን የማስተላልፈው መልእክት ያው ቅድም እንዳልኩሽ መጽሐፉ እንደ ዝም ብሎ እንዲተነቦ እንዲቀመጥ አይደለም የተሰራው፣ ትንሽ ጊዜ ይፈልጋል እና አንባቢ ትዕግስት የአንባቢን ትዕግስት ነው በትዕግስት አንብቡት ነው የምለው። እና በተቻለ መጠን ለዲስከሽን ብንጠቀመው ለመወያየት አይተንም አንብበንም የሆነ ነገር ከእሱ ላይ ለማግኘት ብንሞክር ብንታግሰን ብናነበው እና አጠቃላይ ጭብጥ ግን ስለሌለው ይህንን ደጋግሜ የማወራው እንዳልኩሽ ስቶሪ ሰው እንዳይጠብ አዎ፣ ሙሉን ያው ገጹ ትልቅ ነው መጽሐፉ 320 ነው እና ይህን ሁሉ ገጽ አንድን ገጽ ባህሪ ብቻ ተከትሎ እየናፈቀ ማንበብ የለበትም። አንባቢ የተለያዩ ታሪኮች እንደሆኑ ሁሉም እንዲገነዘበው እና በአጭር ባጭሩ የተሰጠውን ኮንሰፕት ብቻ ሰው እንዲከተለው እየተከተለ እንዲያነብ ይህንን ነው የማስተላልፈው። በተረፈ ደግሞ ለአዳዲስ ጸሐፊያን እኔ ይህንን እድል አገኘው መድረክ አገኘው ከአንቺ ጋር ተገናኘን ኢንተርቪው ተሰራ ተስፋ ቆርጠው የሚተዉ ደራሲያን እንዲኖሩ አልፈልግም። እንዳልኩሽ በዚህ ባለው በግርግር በሆታ ከፍ በሚሉ ደራሲያን ሰበብ አዳዲስ ጸሐፊያን ብዙ ጉልበት ያላቸው ልጆች ወጣት ልጆች እኔማ እዛ ደረጃ አልደርስም ብለው ተስፋ ቆርጠው ማቆም የለባቸውም እና በተቻለን አቅም እየታገለን ማለት ትግል ስልሽ ያው ኢንተረስት ስላለው ያን ያህል እንደ ነጻ ትግል አይሆንም እና ተስፋ ማንም አዳዲስ ደራሲያን ተስፋ እንዳይቆርጡ ስራቸውን እንዲያሳትሙ መጽሐፍ ደስ የሚለው አንቺም ላትኖሪ ትችያለሽ መጽሐፍሽ ሲወደስ ትውልድ ያነሰዋል የመጽሐፍ ስራን። ስለዚህ ያለ ተስፋ መቁረጥ ሁሉም ወጣት ጉልበት ያለው ተሰጦ ያለው በተሰጦ እንዲቀጥል ይህን መልእክት ይናስተላልፋል። ተቀብለናል፣ ተመልካችም ተቀብሏል ብለን እናስባለን። በተለይ ሴቶች የእኛን ቁጣ፣ ደግነት፣ የዋህነት የሴትን ሁሉን ባህሪ ጠቅሶታል። ከዘማት ጋር የነበረን ቆይታ ይህን ይመስል ነበረ። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ስለጋበዝሽኝ በጣም አመሰግናለሁ። በዛሬ ሸጋ ፕሮግራሜ ወጣቱ ደራሲ ዘማት ስጋለበስ አበባ የተሰኘውን የመጀመሪያ መጽሐፉን አስመልክቼ ያቀረብኩላችሁ ፕሮግራም ይህን ይመስል ነበረ። የዛሬ እንጨረስን። ማንኛውም ሀሳብ፣ አስተያየት፣ ጥቆማ ሸጋ ነገር አለን የምትሉ ግለሰቦችም ሆናችሁ ተቋማት በምትመለከቷቸው አድራሻዎቻችን ልታሳውቁ እንችላላችሁ። መልካም ሳምንት። ሸጋ ሳምንት ሸገነ ሸገነ ሸገነ
Shake it, shake it, shake it, shake it, shake it, shake it.